ኢዮርባአማዊ የሰማርያውያንን መንገድ ትተን ወደ ኢየሩሳሌሙ ቤተ መቅደስ እንመለስ። መምህር ፋንታውን ዋቄ ጥቅምት 2015 ዓመተ ምህረት። በመጽሐፈ ነገሥት ቀዳማዊ የተጻፈውን አንድ ታሪክ አብነት አድርገን ራሳችንን እንፈትሽበት። በዚህ መጽሐፍ ውስጥ እግዚአብሔር ለዳዊት የገባውን ቃል ኪዳን የሚያጸናው የእግዚአብሔርን ሕግ ለሚጠብቁ ልጆቹ ብቻ እንደሆነ፣ ነገር ግን ሕጉንና ትእዛዙን የሚቃወሙትን እንደሚተዋቸው ነግሮት እናገኛለን። እግዚአብሔር የሚተውትን ይተዋቸዋል፣ ወደ እርሱ የሚመለሱትን በምህረትና በይቅርታ ይቀበላቸዋል። ከእርሱ ዘወር ያለ ሁሉ እርሱም በእግዚአብሔር የተተወ ይሆናል። ከእግዚአብሔር ዘወር የሚል ሁሉ የራሱን ብርሃን በገዛ እጁ በማጥፋት በጨለማ መዋጥን የመረጠ ሰውን ይመስላል። እኛስ ኦርቶዶክሳዊ ክርስትናችንን በመተው ወደ ፖለቲካ ሰራሽ የንዑስ ማንነት ጣዖት ዞር በማለታችን በስደትና በሞት ጨለማ ውስጥ አንገኝምን? ከእርሱ ከእግዚአብሔር ዞር ያለ ሁሉ ራሳቸውንም አጠፉም፣ በፈቃዳቸው ጥፉ መሪዎችን የሚከተሉ ሕዝቦችም እንዲሁ ጠፍተዋል። ኢዮርባአማውያን ለሥልጣናቸው ሲሉ ሕዝቡንም አስከትለው ጣዖት በማስመለክ ለምርኮ ለቸነፈር በጦርነት ውስጥ ለእልቂት አሳልፈው ሰጧቸው። አስገራሚው ነገር ሕዝብ የተባለው 99.999% የሚወክለው ዜጋ ሲሆን ስለምን 0.00001% የማይሞሉ ከእግዚአብሔርና ከእውነት ተለይተው ሐሰትንና ጣዖትን የሚያመልኩ መሪዎቹን እየተከተለ ራሱን ለጥፋት እንደሚሰጥ ነው። ይህን ያስተዋለ ምሁር በትምህርት መልክ ከቅዱሳት መጻሕፍት እየጠቀሰ ይግለጥልን። ዳዊት በመጽሐፈ ነገሥት ቀዳማዊ ምዕራፍ 2። መጽሐፈ ነገሥት ቀዳማዊ 2 ከቁጥር 1 እስከ 4 ባለው አናቅጽ እንዲህ ሲል ልጁን ሰለሞንን አስጠንቅቆት ነበር። ዳዊትም የሚሞትበት ቀን ቀረበ። ልጁ ሰለሞንን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ ሄዳለሁ። በርታ፣ ሰውም ሁን። የምታደርገውና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደ ተጻፈ ሥርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱ ትሄድም ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ይኸውም ደግሞ እግዚአብሔር ስለ እኔ ልጆች መንገዳቸውን ቢጠብቁ በፊቴም በፍጹም ልባቸውና በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን ሰው አይቋረጥብህም ብሎ የተናገረውን ቃል ያጸና ዘንድ ነው። እንዲህ ሆነ። ሰለሞን በአባቱ ማስጠንቀቂያ ጸንቶ ዘመኑን መፈጸም አልቻለም። በመሆኑም በመጨረሻው የንግሥና ዘመኑ እግዚአብሔርን ከመከተል ቸል አለ። ከአሕዛብ የሰበሰባቸው ሚስቶቹን የሚያመልኩትን ጣዖታት ከፍ ከፍ አደረገ፣ መሥዋዕትንም ሰዋ፣ እግዚአብሔርንም አስቀየመ። በእርሱ ምክንያት ከእርሱ የሥልጣን ዘመን ማብቃት በኋላ ሕዝበ እስራኤል ለሁለት ተከፈሉ። 10 ነገድ በኤፍሬም ሀገር በሴኬም ማዕከልነት፣ 2ቱ ግን የእግዚአብሔር ቤተ መቅደስ በምትገኝባት በኢየሩሳሌም ማዕከልነት መንግሥትን መስርተውና ንጉሥ አንግሰው መኖር ጀመሩ። ከኢየሩሳሌም ውጪ በተሰበሰቡት 10 ነገዶች ላይ የነገሠው ኢዮርባአምም ስጋት ገባው። 10ሩም እርሱን የተከተሉ ነገዶች በአስተዳደር ከሁለቱ ነገዶች ቢለዩም
በሃይማኖት እግዚአብሔርን የሚያመልኩና ከእነዚያ በኢየሩሳሌም ዙሪያ በሮብዓም አስተዳደር ስር ከሚገኙት ጋር በማንነት አንድ መሆናቸውን ያውቃል። በእግዚአብሔር ቤት ለመስገድና መስዋዕትን ለማቅረብ ወደ ኢየሩሳሌም የሚመላለሱ ከሆነ ተመልሰው ከወገኖቻቸው ጋር ይዋሃዳሉ። በመቅደሱ ምክንያት እኔን ይተውኛልም አለ። ህዝቡ በእግዚአብሔር ምክንያት ከእርሱ ሥልጣን በታች መገዛትን እንዳይተው ለመከላከል ከኢየሩሳሌም የሚያስቀራቸው አምላክ እዚያው በግዛቱ ለመትከል ከሰይጣን ተማክሮ አደረገው። በየኮረብታዎቹም ጣዖት አቆመ። የእግዚአብሔርንም ህዝብ ስለ ግል ሥልጣኑ ለጣዖት አሰገደም። ዛሬ በአገራችን በኢትዮጵያ የእኛ ህዝብ የሚሉትን በሥልጣናቸው ስር ለማሰባሰብ ክርስቲያኖችን ከፋፍለው አዳዲስ ጣዖታተ እምነት እየፈበረኩ እንደሚከተሉትም ፖለቲካ ሰራሽ የንዑስ ማንነትን ለማጽናት በሐሰት ትርክት እንደሰከሩትና ኦርቶዶክሳዊነትን እንደሚዋጉቱ ሊሂቃን ማለት ነው። መጽሐፈ ነገሥት ቀዳማዊ ምዕራፍ 12 ከቁጥር 25 እስከ 30። ኢዮርባአምም በተራራማው በኤፍሬም አገር ሴኬምን ሰርቶ በዚያ ተቀመጠ። ደግሞም ከዚያ ወጥቶ ጵንኤልን ሰራ። ኢዮርባአምም በልቡ አሁን መንግስቱ ወደ ዳዊት ይመለሳል፣ ይህ ህዝብ በእግዚአብሔር ቤት መስዋዕትን ያቀርብ ዘንድ ወደ ኢየሩሳሌም ቢወጣም የዚህ ህዝብ ልብ ወደ ጌታቸው ወደ ይሁዳ ንጉስ ወደ ሮብዓም ይመለሳል፣ እኔንም ይገድሉኛል አለ። ንጉሱም ተማከረ። ሁለትም የወርቅ ጥጆችን አድርጎም እስራኤል ሆይ ወደ ኢየሩሳሌም ተወጡ ዘንድ ይበዛባችኋል፣ ከግብጽ ምድር ያወጡህን አማልክቶችን እይ አላቸው። አንዱን በቤተል ሁለተኛውን በዳን አኖረ። ለአንዱ ጥጃ ይሰግድ ዘንድ ህዝቡ እስከ ዳን ድረስ ይሄድ ነበርና ይህ ኃጢአት ሆነ። ምዕራፍ 13 ከቁጥር 33 እስከ 34። ከዚህም በኋላ ኢዮርባአም ከክፉ መንገድ አልተመለሰም። ነገር ግን ለኮረብታዎቹ መስገጃዎች አብልጦ ከህዝብ ሁሉ ካህናትን አደረገ። የሚወደውንም ሁሉ ይቀድስ ነበር። እርሱም ለኮረብታዎቹ መስገጃዎች ካህን ይሆን ነበር። እስኪፈርስም ከምድር እስኪጠፋ ድረስ ይህ ነገር ለኢዮርባአም ቤት ኃጢአት ሆነ። በዚህ የኢዮርባአም አመጽና በጭፍን ተከትሎት ጣዖት በማምለክ የጸናው ህዝብ ኃጢአት ያሳዘነው እግዚአብሔር አምላክም ነቢይን ልኮ እንዲህ የሚል ትንቢት አናገረም። ምዕራፍ 14 ከቁጥር 14 እስከ 16። እግዚአብሔርም ደግሞ በእስራኤል ላይ ንጉሥ ያስነሳል። እርሱም በዚያ ዘመን የኢዮርባአምን ቤት ያጠፋል። በዚያ ጊዜ ሸንበቆ በውሃ ውስጥ እንደሚንቀሳቀስ እግዚአብሔር እንዲሁ እስራኤልን ይመታል። እግዚአብሔርንም ያስቆጡ ዘንድ የማምለኪያ አጸድ ተክለዋልና ለአባቶቻቸው ከሰጣቸው ከዚች ከመልካሚቱ ምድር እስራኤልን ይነቅላል፣ በወንዙ ማዶ ይበትናቸዋል። ስለበደለውና እስራኤልንም ስለሳተበት ስለ ኢዮርባአም ኃጢአት እስራኤልን ይጥላል። የዛሬዋ ኢትዮጵያ። በዚህ ታሪክ ውስጥ የዛሬዋን ኢትዮጵያ ተጨባጭ ሁኔታ እንመለከታለን። በፖለቲካ ሰራሽ ንዑስ ማንነት ርዕዮተ ዓለምና ሕገ መንግሥት የምትመራዋ ኢትዮጵያ
መሪዎች በየሰፈራቸው የተካፈሉትን ቡድን ወደ እግዚአብሔር ቤት በመምጣት በክርስቶስ አንድ እንዳይሆኑ ለመከላከል ብለው የንዑስ ማንነት ፖለቲካን ጠንካራ ጣዖት አድርገው ለማቆም አንድነትን ለማፍረስ በሐሰት ትርክት በሕግ በፕሮፓጋንዳ የገነቡት የመሪነትና የአዋቂነት ክብራቸውን ለመከላከልና ለመጠበቅ ተከታዮቻቸውን አዳዲስ ሰው ሰራሽ እምነትና እምነት አከል ባህሎችን ጣዖት አድርገው አቅርበውላቸዋል። በባህልና በንፋቄ የማይሸነፉና በቅድስት ቤተክርስቲያን ትምህርት እውነተኝነት የሚያምኑትን እንኳ በጥቅማ ጥቅም በክፉ ትርክት ልቦናቸውን ከፍለው በተዘዋዋሪ ወደ ረቂቅ የማንነት ፖለቲካ መናፍቅነት ወጥመድ አስገብተዋቸዋል። ኢዮርባአም አስሩን ነገደ እስራኤል ከቤተ መቅደስና ከኢየሩሳሌም ለመለየት ብሎ በየኮረብታው ጣዖት እንደተከለ ሁሉ የዛሬዎቹ የኢትዮጵያ ፖለቲካ ሊቃንም በየሰፈራቸው ኮረብታ ጣዖታትን ገንብተዋል። አድርባይ ምሁራንንና ጋዜጠኞችን ካህናት አድርገው ሾመዋል። የጣዖታቱን መሰረት በቋንቋና በሐሰት ትርክት አዋቅረው ግድግዳውን በቅዠታዊ የቁስ ሀብት ስስት ተስፋ ቁመው ጣሪያውን በግፍ በየቦታው በሚያፈሱት ዜጎች ደምና በሚከሰክሱት አጥንት ደምድመው የማንነቱን ቤት የውስጥ ውበት በባንዲራ፣ በፊደል፣ በመልክዓ ምድራዊ የርስት መስመር፣ በምስል፣ በሐውልት እያስጌጡት ነው። ጣዖቱ እንዳይደፈር ሰራዊትና የሰው መስዋዕት ለጣዖቱ በየዕለቱ የሚሰዋ ሰራዊት ገንብተዋል። ሳይገባቸው ለመንገስ በመረጡት በየቦታው ደንዝዞ የሚከተላቸው 99.9999% የእግዚአብሔርን ሕዝብ ከቤተ መቅደሱ አስቀርተው ለተከሉት ጣዖት እያሰገዱት ነው። የዚህ ጣዖት እጣን አሳራጊዎችና ማህሌት አድማቂዎቹ የብሔር ፖለቲካን ጠቃሚና የእውነት ለማስመሰል የሚደክሙቱም የጨለማ ሊቃን አደግድገው በቤተ ጣዖቱ ዙሪያ ከተመዋል። በመንጋነት ልቦናውን ሰውረው ህሊናውን አጨልመው አእምሮን ተቆጣጥረው የሚነክሱበትንና የአካባቢውን ክፍለ ህዝብ በፕሮፓጋንዳ መዝሙርና በአጓጊ ትንቢታቸው ከበሮ አስይዘው ያዘፍኑታል። በዘለቄታዊነት ለመጋለብ ሲሉ የመረጡትን ክፍለ ህዝብ አንዲት ፍጽምት ወደ ኤፌሶን ሰዎች 4:5 አንድ ጌታ አንድ ሃይማኖት አንድ ጥምቀት የይሁዳ መልእክት 1:3 ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ የመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከሆነቸዋም እግዚአብሔር በደሙ ዋጅቶ ለሰው ልጅ ሁሉ ከሰጣት ሃይማኖት እያስኮበለሉ ነው። ከእግዚአብሔር ኮብልሎ ይህን የንዑስ ማንነት ጣዖት እየተከተለ መንጋ የማመልከውን እግዚአብሔርን እዚህ አላገኝም ብሎ እንዳይከዳቸው ቤተ ክርስቲያንን ለጎሳና ለቦታ መደበው ያንተ ይህ ነው ያኛው የእነዚያ ነው የሚሉ ሰባኪያን ሐሰትን አሰማርተዋል። አንዳንድ የኦርቶዶክሳዊት ቤተክርስቲያንን ፍጽምትና አንዲትነት ቅድስትነትና ኩላዊነት ሳያምኑ ለድሎትና ለምቾት ፍለጋ የተካኑ የቤተክርስቲያን አገልጋዮችም ጌታችን በሐዋርያት ሥራ ምዕራፍ 20 ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ የሚለውን አምላካዊ ትእዛዝ በመተላለፍ ለፖለቲካ ወለድ ንዑስ ማንነት ጣዖት የሚሰውና የሚያጥኑ ሆነው ተገኝተዋል። እስራኤል የሚወድቁት በጠላት እጅ ተላልፈው የሚሰጡትና
በመርኮ በስደት የሚበተኑት ክፉ መሪዎችን ተከትለው በጣዖት ሲያመነዝሩ ነው። በአንጻሩ ደግሞ እስራኤል ከእግዚአብሔር ምሕረት የሚያገኙት የሚሰበሰቡትና የከተማቸውን ቅጽር የሚሰሩት ቤተ መቅደስ የሚያድሱት ጠላቶቻቸውን ድል የሚነሱት በበደላቸው ተዘጽተው በንስሐ በመመለስና በአንዱ ብቸኛ በሆነው የሰማይና የምድር ፈጣሪ በእግዚአብሔር ሕግና ትእዛዝ ተመርተው አንድ ሲሆኑ ነው። የዚህን በእግዚአብሔር አንድ የመሆን ማንነት የሚፈሩቱ ኢዮርባአማውያን አህዳዊነት በሚል ትርጉሙን አጣመውና አሳስተው በመተርጎም ይዋጉታል። ሰው ከጣዖታቸው አምልጦ ሰውም ዜጋም ክርስቲያንም እንዳይሆን ከሌሎች ክርስትና ጠል አስተምህሮ ካላቸው ጋር ተቀናጅተው ቤተክርስቲያንንና ክርስቲያኖችን እስከ ማጽዳት ያጠቃሉ። ይህ በእግዚአብሔር ትምህርት በሰባዊ ፍጥሩነት በዜግነት በእውነተኝነትና ፍትሐዊነት ሚዛን ብቻ የሚፈጠር አንድነት ለንዑሳን አሉታዊ ፖለቲካ ሰራሽ ማንነቶች ጋላቢ ለሂቃን እጅግ ያስፈራቸዋል። በተፈጥሮና በእግዚአብሔር ፍቅርና ጥበብ በሰላማዊ የሕዝብ የረጅም ዘመን መስተጋብር የሚገኙትን አዎንታዊ ማንነቶችን ሁሉ በማጥፋት አሉታዊውን የግድ ያደርጉታል። የጾታ፣ የእድሜ፣ የአሰፋፈርና የአኗኗር፣ የሙያ፣ የቋንቋ የተቀደሱ ከእግዚአብሔር አምልኮ ስርዓት ጋር የማይጋጭ የባህል መገለጫዎች፣ የኪነ ጥበብ ወዘተ ለተመጋጋቢ ሕይወታዊ አንድነት ግብ የሆኑ ብዝሃነቶችን ወደ መደብ ትግል ጎራነት በመቀየር የማንነት ብዝሃነትን የጥፉ ፖለቲካ መሳሪያና የጦርነት ምንጭ ማድረግ ይቀናቸዋል። ተፈጥሯዊ ማንነቶች ሚናቸው አውንታዊ ብቻ ሳይሆን ለሕይወት መቀጠል አስገዳጅ ናቸው። ያንኑ ያህል በተመጋጋቢነት መዋሃዳቸው ከሌለ ሕይወት አይሆንም። ወንድና ሴት የጾታ ምንነታቸው እንደተጠበቀ ሁለቱ ተዋህደው ሕይወት እንደሚያስገኙት ያለ ነው። ወንዱ ሴት መሆን፣ ሴቷም ወንድ መሆን አይጠበቅባቸውም። ከተለያዩም አንዱ ወደ ሌላኛው ከተቀየረ ሕይወት አይቀጥልም። በአገር ሕዝቦች መካከል ያሉ ብዝሃ ማንነቶችም ጠማማና ስሁት የፖለቲካ ርዕዮት ካላሳወራቸው በስተቀር በዚሁ የሴት የወንድ ግብርና ተራክቦ ሕይወት ሆነው የሚቀጥሉ ነበሩ። ሰውን እግዚአብሔር እንደፈጠረው ሙሉ ስብዕናን ይዞ እንዲኖር ሕዝቡም አገርን እግዚአብሔር ርስት አድርጎና ባርኮ እንደሰጠው ለዜጎች ሁሉ እኩል ቤት እንዲያደርጋት መንግስትንም በኢየሩሳሌም ዙሪያ እንዲመሰርትና በቤተ መቅደሱ እንዲከብር ዳዊት ለልጁ ለሰለሞን እንደነገረው መሪዎች ሰው መሆን አለባቸው። ተመሪዎችም ሰው ከመሆን ራሳቸውን ወደ መንጋ ጋላቢ ኢዮርባአምነት ያወረዱትን ከመከተል መታቀብ ይኖርባቸዋል። ለንዑስ ማንነት ጣዖት መብዛት ምክንያትና መሰረት የሆነው ዋናው መንስኤም ብዝሃነትን በስሁት የባዕዳን ርዕዮተ ዓለም በመገንዘብ ከሕይወታዊ ተመጋጋቢ አንድነታቸው አውጥተው ለውድድር፣ ለሽሚያ፣ ለመጠፋፋት የፖለቲካ መሳሪያ ያደረጉት ኢዮርባአማውያን ናቸው። የሰማርያና የኢየሩሳሌም ሰዎች በማንነት አንድ እንደሆኑ እያወቁም ለሥልጣናቸው የሚሰግድ መንጋ ለማደራጀት ሕዝቡን ከቤተ መቅደስ ርቆ ጣዖት የሚያስመልኩት ከሕዝቡ መካከል 0.00001% መሪዎች ናቸው። ሕዝቡ ወደ እግዚአብሔር ተመልሶ እውነትን ሲያነግስ ያቆሙት የሐሰት አማልክት መሠዊያ ይፈርሳል፣ ጦርነትና ደም መፋሰስ ይቀራል። ዛሬም በኢትዮጵያ ኦርቶዶክሳዊት፣ ቅድስት፣ አንዲት፣ ኩላዊት፣ አወራዊትና መለዋወጥ በሌላት በእግዚአብሔር የባህሪ ልጁ ደም በተመሰረተችው ቤተክርስቲያን ዙሪያ አውንታዊ ንዑሳን ማንነቶቻችንን እንደያዝን በንስሐ
የሁሉ ገዢ የበላይ ማንነታችን በስብዕና በዜግነትና በእውነት በመሰዋሰብ ራሳችንን ነፃ እናውጣ። በእግዚአብሔር ቤተ መቅደስ ዙሪያ አንድ ስንሆን ፖለቲካ ሰራሾቹን አሉታዊን ዑስማንነቶችን ብቻ ሳይሆን በተፈጥሮና በረጅሙ የታሪክ ጊዜ ያፈራናቸውን እየተለያዩ የሚመስሉ ማንነቶቻችንን እንኳ ለውድድርና ለመጠፋፋት ሳይሆን ለተመጋጋቢ ህይወትነት የምንፈልጋቸው መድኃኒት መቀመሚያዎቻችን ይሆናሉ። በዚህ መንገድ ህይወት ሰላም ፍቅርና የተባረከ የቁስ ብልጽግና እንታደላለን። በፖለቲካ ሰራሽነት ስብዕና ተንሰራፍቶ ሰውነትንና ዜግነትን አዋርዶ ከሁሉም በጥምቀት ከእግዚአብሔር በመወለድ ያገኘውን ክርስቲያናዊ ስልጣንን አስነጥቆ በየሰፈሩ ለስልጣናቸው ሲሉ የሐሰት የማንነት ጣዖትን የሚያቆሙ 0.00001% ለሆኑ ኢዮርባማውያን የፖለቲካ መሪዎችን 99.99999% ህዝብን ስለምን እናጠፋለን የሚል ጥያቄ በራሳችን እናሰላስል። እያንዳንዱ ዜጋ ራሱን ለማዳን የሚጠበቅበት ሐሰትን፣ ጣዖትን፣ ባርነትን መቃወምና ከቤተ መቅደሱና ከኢየሩሳሌም አልቀርም ማለትም ብቻ ነበር። ግና ምን ሆነናል? ይህን ባለማድረጋችን በኢትዮጵያችን የእርስ በርስ ጦርነት፣ መለያየት፣ ስደት፣ የግብረገባዊ የቁስ ሀብት ዘረፋም፣ የጅምላ ግድያ ውስጥ እንኖራለን። መንስኤው ለስልጣናቸው ሲሉ ህዝቡን ከቤተ መቅደስና ከኢየሩሳሌም ለማስቀረት ኢዮርባአም በሴኬም ባቆማቸው ጣዖታት አምሳል የአገራችን ሊሂቃን ፖለቲካ ሰራሽ የንዑስ የማንነት ሪዮት ህግና ትርክትን ጣዖት ስላስተከሉልንና ከዚያ ሰውነት፣ እውነት፣ ፍትህ፣ ፍቅርና አንድነት ከሚተረጎምበት የኢየሩሳሌም መቅደስ ስላስቀሩን አይደለምን? እኛም ህዝቡ ከኢየሩሳሌም ቀርተን የየሰፈራችንን ጣዖት ለማገልገል በመፍቀዳችን አይደለምን? የጣዖቱ አገልጋዮች ከእኛው ጋር የሚኖሩ ነገር ግን ሳያምኑ የተካኑቱ ምንደኞች አይደሉምን? የአማንያን መናፍቃንና ስዝንፈኞቹ በአንድነት ተደራጅተውም የሐሰት ጣዖትና ካህናትን ሲሾሙልን በዝምታና በፍርሃት በማክበርና በስርዓት ስም የአማንያኑንና ምንደኛውን ሁሉ በቤተ እግዚአብሔር ውስጥ ከፍ ከፍ ማድረጋችን አይደለምን? እንዋያይ። መምህር ፋንታሁን ዋቄ፣ ጥቅምት 2015 ዓ.ም።